የእናቶቹ ወግ ነው መንታዎቹ ይላል እናት ካረገዘች ቆይት ብላለች ከዚህ በፊት ልጆቿን የወለደች ቢሆንም ይሄኛው ጽንስ በጣም ከብዷታል አንዳንድ የፖለቲካ ተንታኞች እንደተናገሩት ማህፀን ውስጥ ሁለት ህፃኖች ነው የተጸነሱት ደግሞ ከመጀመሩ ነው የፖለቲካ ተንታኞች የዶክተሮች ስራ ገብተው ስለ ጽንስ መተንተን የጀመሩት ይያላችሁ ይሆናል አይደነቃችሁ ዶክተሮች የፖለቲካ ተንተናውን ከተቆጣጣሩ ጀምሮ ነው ለነገሩ የፊልድ መቃየር እንጂ ዶክተርስ የተማረ ነው ዘንድሮ ስንቱን አየነው ፖለቲካውን እንደ ጨርቅ እጥብ አድርጎ ጫምቆ ያሰጣው ተማሪው እንደ አጤረራ ሽምድድ አድርጎ ይለፈልፈዋል ገበሬውም እንደ አዝመራው አጭዶ ይወቀዋል ነጋዴውም ለደንበኛው እሱን ነው እንደምርቃት የሚመርቀው ብቻ ምን አለፋችሁ ሁሉም ዘንድሮ ተኩልታል አንድ ቀን እንደ ድንገት ወደ ትንሽ ካፌ ይርኩሳለሁ አስፋልት ዳር ላይ ሾህ የሚል ድምጽ ሰማለሁ ምንድነው ብዬ ስጠጋ ሌላ አይደለም ቡና የምታፈለው ሴትዮ ናት ቡናውን እስኪፈላ ፖለቲካውን እየቀዳችላቸው ነው ተገርሜ ብቻ ጥዬ ሄርኩል ካፌም ገና ከመግባቴ አንድ ቁርጥም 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 የሚል ድምጽ ሰማሁ ምንድነው ብዬ ወደ ውስጥ ስገባ ለካ ሼፉ ነው ፖለቲካውን ለሽንኩርት ክትፍ ያደረገው ነው በቃ አልኳችሁ እንዲሆነዋል ነገሩ አስተግፍሩላህ እኔን ራሱ እኮ አሳሳታችሁ እኔ እንኳን ፖለቲካውን መነካካት አልፈልግም አሁን ወደ ጀመርኩት የመንታዎቹ ወግ ልውሰዳችሁ እንግዲህ እንደተባለው ልጆቹ መንታ ናቸው አንዱ የፖለቲካ ተንታኝ እንዳለው በእናትየው ውስጥ እያሉ እንደማይስማሙና እንደሚጣሉ እናትም ለከባድ አደጋ እንደሚደርስባት ተንብዮ ነበር የሚገርማችሁ ትንቢቱም ተፈጻሚ ሆነ እንደተባለው ፉክክር ድብደባ ነው ከእናታቸው ውስጥ ጀመሩ ገና የእናታቸው ውስጥ እያሉ እርግጫቸው አይጣሉ ጦርነት በሉት ነጋጠባ ተነቅነቁ ድብድቡ ሌላ ነገር ነው እንዲው ሲራገጡ ነው የሚሉት አንዱ ይነሳና በጥዋት የናቴን ሳምባ ተቆጣጥሬያለሁ ይላል አንዱም ይነሳና ሰበር ዜና የናቴን ሳምባ ነጻ አውጥቻለሁ ይላል ትንሽ ቆይቶ አንዱም ሰበር ዜና የናቴን ኩላሊት ማርኬያለሁ ይላል አሁንም ሌላኛው ቀበል ያደርግና ሰበር ዜና ለዘመናት ምግብ የሚሰራበትና ምግብ ተከማይቶ ለአከለ የሚደርሰውን የናቴን ጮጋራ ደምስሽዋለሁ ይላል አያለማውቅ የናቱ ጮጋራ እኮ ለሁለቱም እንደሚጠቅም አላወቁ የሆነ ሰሞን ደግሞ አንዱ ፉከራውን ተቀይሮ ነበር እንዴ ማለት ጀመረ የናቴ ልብ ልቆጣጣር ለርሻል 260 ሚሊሜትር ነው ይቀረኝ ያም ተነሳና በፍጹም አንተ ትፈርሳለህ እንጂ እናቴ አትፈርስም ከገባህበት ገብቼ ደመስሳለሁ ጮጋራ ያንተ መቀበሪያ ይሆናል እንዴ ሲፎካከሩ በቃ ወለው ያድራሉ አንድ ጤነኛ ልጅ በ9 ወር አደል የሚወለደው ያው እነሱ ግን ሳይወለዱ አመት ከመናምን ሆናቸው እናት በዚህ ማል ተሰቃያለች አዎ ተሰቃያለች ሲገላበጡ ያማታል ሲጣሉ ይደማታል ልጆቼ ተውጉ ተስማሙ ሰጨን ማጭ ሰማታል ታመጣለች ማን ያዋልዳታል ያመኛል ብላ ለውጪ ሰው ስትናገር እኛ የምንለውን በሙሉ የምታደርጊ ከሆነ እናዋልድሻለን አይ ካልሽ ግን ተዩ ይሏታል የራሳቸውን ጥቅም ያስቀድማሉ አንዳንዶች ደግሞ የሰለት መሳሪያ ያቀብሏታል አው ኦፕራሲዮን ሆና ራሷን እንድታጣ አመሰግናለሁ።